ውድ ሚኒስትሮች፣ አምባሳደሮች፣ ጥሪ የተደረገላችሁ እንግዶች፣ በዚህ አዳራሽ የተገኛችሁ ወገኖች እንደምን ዋላችሁ? የአንድን ሀገር ህልውና በዘላቂነት ለማስቀጠል አይነተኛ ድርሻ ባለው የጋራ ጉዳያችን ላይ በተዘጋጀው በዚህ መድረክ ላይ በመገኘቴ በጣም ደስ ብሎኛል። ወደዚህ አዳራሽ ስመጣ መንገድ ላይ ተሰቅለው ካየኋቸው የማነቃቂያ መልእክቶች መካከል ግብር አለመክፈል የአገርን አደራ መብላት ነው የሚለው ስሜት ኮርኳሪ ሆኖ አግኝቼዋለሁ። አባባሉም ትክክል ነው። ዘለቄታ እና ቀጣይነት ባለው መንገድ አገርን ለመገንባት የሚቻለው ለታክስ ጉዳይ ዘለቄታዊ መፍትሄ ስናገኝ ነው። ታክስን በተመለከተ መሰረታዊ የሆኑ ጉዳዮች ጠንቅቆ ማወቅን ይጠይቃል። አንደኛ፣ ማንኛውም መንግስት ዋነኛ የገቢ ምንጭ ታክስ ነው። የአንድ ሀገር ህይወት ምንጭም ነው። መንግስት ለዜጎቹ ለህዝቡ ተገቢውን ጥበቃ ያሟላ ዘንድ ከአንድ ቦታ ወደ ሌላው የሚንቀሳቀስበትን መሰረተ ልማት ይዘረጋ ዘንድ፣ ጤናቸውን ያስጠብቅ ዘንድ፣ የትምህርት እድል በአገሪቱ ያስፋፋ ዘንድ ከታክስ በሚያገኘው ገቢ የሚያገኘው ገቢ ወሳኙን ቦታ የያዘ ነው። በሌላ አነጋገር ታክስ ሊሰበሰብ ካልቻለ ከፍ ሲል የተጠቀሱትን የህዝብ መሰረታዊ ፍላጎቶችን ሊያሟላ አይችልም። ሌላው ታክስ መክፈል የዜግነት ግዴታን መወጣት ማለት ነው። አንድ ሀገር ከዜጎቿ የምትፈልጋቸውን በአግባቡ መስጠት ማለት ነው። ታክስ ከከፈልኩ በእኔ ህይወት ላይ ምን ለውጥ ያስከትላል የሚል ዜጋ ሳይሆን ወዲያው በአይን የሚታይ ባይሆንም የአንድ ዜጋ አስተዋጽኦ የሌላውን ወገን ኑሮ በማሻሻል ረገድ ቦታ አለው ብሎ የሚያምን ዜጋ መሆንን ይጠይቃል። ሌላው አብይ ጉዳይ ታክስ መክፈል በህግ የተደነገገ ግዴታ ነው። እንደ ማንኛውም የህግ ጥሰት የሚያስከትለው ቅጣት እንዳለም መዘንጋት አይቻልም። መንግስት የህግን ሙሉ ኃይል ተግባራዊ ማድረግ መብት አለው። ይሁንና የጀመረው አካሄድ ህብረተሰብን በማስተማር ባህላችን ልናደርጋቸው የሚገቡንን አሰራሮች እንዲሰርጹ በማድረግ የአስተሳሰብና የአመለካከት ለውጥ ማስገኘት ላይ ያተኮረ ነው። የዛሬም መድረክ ይህንኑ ያረጋግጣል። በተደጋጋሚ ሲገለጽ እንደምንሰማው አሁን ያለውን የሀገራችንን ኢኮኖሚ የሚያመነጨውን የግብር አቅም በአግባቡ መጠቀም ብንችል ትልቅ ልዩነት መፍጠር ይቻላል። አገራችንን እንወዳለን የምንል ሁሉ በቂ ምግብ የማያገኙ የትምህርት ገበታ በአግባቡ የሌላቸው፣ ንጹህ ውሃ የማይጠጡ፣ መጠለያ ያጡ ዜጎቻችን እንዳሉ መዘንጋት የለብንም። ታክስ ሳይሰበሰብ መንግስት ከእርሱ የሚጠበቅትን ግዴታ ይወጣል ብሎ መጠበቅ ደግሞ ዘበት ነው። ዛሬ በብዙ አገሮች የተፈጠሩ ችግሮች ምንጭ ስንመለከት ህዝቡ የሚሻቸው መሰረታዊ ፍላጎቶች አለመሟላት ናቸው። ስለሆነም የሚጠበቅበትን የዜግነት ግዴታ የሚወጣ ዜጋ መሆን ማለት የተወጣው ግን ግዴታ ልክ መብቱን የሚጠይቅ ዜጋ መፍጠር ማለታችን ነው። አገርን እንወዳለን ካል መገለጫው መሰረታዊ ግዴታን በመወጣት ነውና ሁላችንም እንረባረብ። በመጨረሻም ፀሐይ ከመሬት ውሃ እንዲተን ካደረገች በኋላ የተጠራቀመው ደመና ሆኖ ተመልሶ ለብዙሃን የሚደርስ ዝናብ ወደ መሬት እንደሚያፈስልን ሁሉ የግብር ግዴታችንን ከተወጣን ለበርካታ ዜጎቻችን የሚዳረስ ውጤት
እንደምናስገኝ መዘንጋት የለብንም አመሰግናለሁ።